ለምንድነው ሀቀኛ ማን ሆነው? እውነቱን መቀበል ሊያስፈራን ይችላል። ሀቀኛ ስንሆን እውነት ከሆነው ስሜት ጋር እውነት ከሆነው ሐሳብ ጋር ነው ወይስ ከራሳችን እውነት ነው ብለን ካሰብነው ወይም ደግሞ እኛ ውስጥ ካለው ሐሳብ ጋር አንድ ላይ መሆን? ሁሉም ሰው የተስማማበት እውነት የኔ እውነት ላይሆን ይችላል። ባህል ነው ወግ ነው የተባለው ሁሉ ያንን ነገር ያመንኩበት ላይሆን ይችላል። ሀቅልናጣ ወይንም ደግሞ ከስሜታችን ውጪ ከመናስቡ ውጪ ያለው ነገር ልንናገር እንችላለን ይያልን ነው። የእውነት እየተሰማኝ ያለውን ስሜት አልቀበለው ያሰብኩ ያለውን ሐሳብ እንዴት እንደዚህ ያስባለው ብዬ እሱንም አልወደው። በዛ ሁኔታ ውስጥ ማለፋችን ሀቀኝነት እንደሌለ እንረዳለን። እንደዚህ አይነት ሰዎች ጥናት አለብሽ ግን በቃ በታጠጫለሽ ተነስተሽ አታጠኝ ከዛ ወደ ሌላ ቦታ ትሄጃለሽ ትመጫለሽ እናም በፍጹም ደብተሩን አትከፍቺም ለምን ማጥናት አልፈለግሽ? የሚያመጣው ተጽዕኖ ምንድነው? እኔ ብቁ አይደለሁ ስሜቴን ለማሳየት ሐሳቤን ለማንጸባረቅ የእውነተኛውን ከውስጥ ያለው አልፈቅድም ለምን ይስቁብኝስ? ይሄ ደግሞ ራሱን ወደ ቻለ ሌላ የስነ ልቦና ችግር ውስጥ ወይንም የድብርት ሁኔታ ውስጥ ሊከተን ይችላል ማለት ነው። በስሜት ያኮማትረኛ ነው በጣም ኩንትር ያለ በቃ ትንሽ ይልድ ህፃን ልጅ ሲኮረኮም እንደሚሰማ አይነት ስሜት በ40ም በ50ም በ60ም አመት በየደቂቃው ይሰማናል። ጣዋት ላይ ስራ መግባት በአጥ ሰኞ ምሽት 2 ሰዓት ተኩል ቆይታውን ከኛ ጋር ያድርጉ።